ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። ሰላም ሰላም፣ እንዴት ናችሁ? ውድን የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ ዛሬ በአዲስ ቪዲዮ ተመልሰናል። ያለፈው ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ዛሬ ሪያክት የምናደርገው የዘፈን ቪዲዮ ላይ ነው። አንድ የዘፈን ቪዲዮ ላይ ሪያክት የምናደርገው ቤልሳም እና አሌክሳንደር ነው የሚለው፣ ጉዱ ፈላ ነው የሚለው። ዘፈኑ እንደሚመቻችሁ ተስፋ አደርጋለሁ። አብራችሁን ቆዩ እስከ መጨረሻው ድረስ። ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳይረሳ። ፒስ። ልዩ እኮ ናት እሷ፣ ናትና የምታምር እሷ። እንትን ነገር ነው፣ ከለርፉል ነገር ነው። እንትኑ ደስ ይላል። የመረጡት ቦታ አቀረጸው ምናምን ነገር ደስ ይላል ሲጀምር ማለት አዩበት ውብ እኮ ናት እሷ፣ ናትና የምታምር እሷ። እስቲ የጣሌነዋ መሳይ እስቲ ውብ ናቴና ማላይ ማላይ እስቲ በአገሩ ነኔ ባይ ባይ ከአንቺ ጋር ቅንገሊት ፍቅርን ይዞ ልቤ አንችል የሆነ ዘፈን አለ ብቻ የሆነ ማቀው መሰለኝ ልጁ አብሮ መሰለኝ ዘፈኑ ምኑ ደስ ይላል። ካየሁት ነገር ማለት ነው እንትን ነው ጥርት ተደርጎ ነው የተሰራው። ቀለል አድርገው የሆነ ስቱዲዮ ውስጥ እና ረጅም አሪፍ አድርገው ነው የሰሩት። አሪፍ ይመስለኛል። አንዱ ሲከፋይ ሲረላሽም ሁሌ አብሮ ከአንቺ ጋር ተላምደ ድምጻቸው ደስ ይላል። ሲቀጥል ቪዲዮ ያምራል፣ ግን እዛው የሆነ ውስን ቦታ ነው የተሰራ። እዛው ሆነ የተሰራበት ቦታ ማለት ነው። ያን ድምጻ ይሆን ደግሞ ያምርበታል። ይሄ ላሪፍ ቦታ ነው ቦታው እና ግን ያው ድምጻቸው ከነሰ የነዛ አቀማመጥ ምናምን ነገራት ነው አብረ ያሉት። አይኑማ ባይኔና በሷ ላይ አይኑማ ቀላል አውቅም በቃ አይኗማ አይናማ ያየም የሰማ እሷ የነካ አይማረኝ ጉዱ ፈላ ጉዱ ፈላ
ዋል ተይ ፍቅሬ ባንቺ የመጣብኝ አይኑ ዛሬ ሳቅሽን ፈቶ ውስጥሽ በርቶ ያኛው ድምጽ ይሻላል ምን አሪፍ ነገር አለ ዘፈን አረ ያኛው ድምጽ ደስ ያለ ይሶስ ብቻ ነው ወይ ዳንሱ ላይ ምናምን ነገር በደንብ አልተሳተፈ አዝም ብሎ ነው ቁጭ አሉት አንድ ሲቀጥል ደግሞ ይሄ ብቻ ዝም ብሎ ቀለል አድርጎ ነው ይችላል ዘፈን ባንቺ ውስጥ ይታያሉ በፈክቶ እሷ ናት ፍቅር የምላት ካለኔ እሷ ይሆንላት ፍካቴ ላይኔ ድምቀቴ ለኔ እሷ ነች ሁሌ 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 ዘፈኑ ማለት የሆነ ውስን ቦታ ላይ ሆኖ ምናምን ነገር እየሰሩት አይፎን ቪዲዮ ምናምን ነገር ደስ ይላል አይ ቲንክ አራቀን አምስት ቀን ሆኖ ዘፈኑ ከተለቀቀ አራቀን ማለት አሪፍ ነው እስቲ እኔ እስኪ ኮሜንት አጥቶ ምን አይነት ማይት ኮሜንት እንደተሰጣቸው እሺ የመጀመሪያው ኮሜንት ይላል ይሄ ደስ ይላል እውነት ነው ለዘንድሮ ለጆሮአችን ጉዱ ፈለኝ እንደውም እንትንሽ አይከብድም ለጆሮ እንጂ ድምጣቸው ደስ አይልም ግን ቢያንስ ይሻላል ቦቶ ምናምን ነገር ከ ቢያንስ ለድምጣቸው እንዳይተስ ያደርጋል አዎ በአይነት ተሸፍናል የጆሮን ነገር እንዴ ግጥም ነው መሰለኛ አበላሽኝ አሉ መዳኒት መዳኒት በጠላ አንቺ አስወደዶ ሌላ እንዲጠላ አሁን እየሰጣለሁ እሺ እንግዲህ ጋይስ የዛሬ ቪዲዮ ይመስል ነበር ያልተመቻችሁ ነገር ሐሳብ አስተያየት ካለ ኮሜንት ላይ ጻፉልን ላይክ ሼር ሰብስክራይብ ማድረግ እንዳይረሳ ምን ትላችኋል በቃ እናመሰግናለን እንግዲህ ዛሬ ያካችሁ ይሄን ይመስል ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ peace.